ወራማ ፒፕል እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ሌላ የኤክሴል ፈንክሽን ይዤላችሁ መጥቻለሁ። ሞስት ኦፍ ታይም ያስፈልጋል ብዬ ማስባቸውን የኤክሴል ፈንክሽኖች ቪዲዮ ሰራላችኋለሁ። ምናልባት ደግሞ እናንተም ያስቸግራችሁ ፈንክሽን የኤክሴል ፈንክሽን ወይም ደግሞ ፎርሙላ ካለ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቴሌግራም ቻናል ላይም ኮሜንት አድርጉልኝ። እዛ ላይ ገብቼ ቼክ አውት አደርግላችኋለሁ። ኤኒዌይስ ዛሬ ማሳያችሁ የኤክሴል ፕሮብሌም ማክስ እና ሚኒመም የሚያገኝ ወይም ደግሞ ማክስ እና ሚኒመም ካልኩሌት የሚያደርግላችሁ ፈንክሽን ይዤላችሁ መጣችሁ የመጣውላችሁ ላስት ቪዲዮ ላይ ኢፍ ፈንክሽን ወይም ደግሞ ፈንክሽን ምንድነው ፎርሙላ ምንድነው የሚለውን በደም አብራርቼ ቪዲዮ ሰርቻለሁ። ቪዲዮን የዩቲዩብ ቻናል ላይ ፕሌሊስት ውስጥ ገብታችሁ ማግኘት ትችላላችሁ ወይም ደግሞ ዲስክሪፕሽን ስር ድሮፕ አድርግላችኋለሁ ወይም ኮሜንት ሴክሽን ላይ ድሮፕ አድርግላችኋለሁ። እዛ ላይ ገብታችሁ ቼክ ማድረግ እንዳትረሱ። እዚህ ጋር እንደምታዩት ዳታ አለኝ። ይሄ ዳታ ምንድነው? የተለያየ የሙቪ አይነት ጀነሮች አሉ። ክላሲክ፣ ሚስትሪ፣ ሮማንስ፣ ሳይንቲፊክ፣ ያንግ አደልት የሚሉ የተለያዩ አይነት ጀነር አሉ። እዚህ ጋር እንደምታዩቸው እነዚህ የሙቪ ካታጎሪዎች በተለያየ አመት የሰሩአቸው ፕሮፊቶች አሉ። እዚህ ጋር ፕሮፊቶች አሉ። ስለዚህ እኛ ካልኩሌት የምናደርገው ምንድነው? ለምሳሌ የክላሲክስን ሙቪ በ5 አመት ውስጥ ከ2008 እስከ 2012 ማክሲመም በጣም ትልቁ ያገኘውን ዶላር ካልኩሌት ነው የምናደርገው። እንዲሁም ደግሞ በትንሹ ያገኘውን ዶላር ካልኩሌት እናደርጋለን ማለት ነው። መጀመሪያ በማክስ እንጀምራለን። የክላሲክስን ስለሆነ ካልኩሌት የምናደርገው ሴላችንን ሴሌክት የምናደርገው ማክስ ላይ የክላክሲ ላይ ወይም ደግሞ ጂ2 ላይ ወይም ደግሞ ማክስ ካልኩሌት የምናደርገው የክላሲክስን ስለሆነ እዚህ ጋር ክሊክ እናደርጋለን። ለምሳሌ የሮማንስን ካልኩሌት ማድረግ ከፈለጋችሁ ማክሲመሙን እዚህ ጋር ነው ክሊክ የምታደርጉት ማለት ነው። ስለዚህ ሴላችሁን ክላሲክ ላይ ያደርጋለሁ። በመቀጠል ምንድነው ኢንሰርት ፈንክሽንን ክሊክ አደርጋለሁ። በመቀጠል ኢንሰርት ፈንክሽንን ክሊክ ካደረጋችሁ በኋላ ምናልባት እዚህ ሊስት ውስጥ ላይ መጣላችሁ ይችላል ማክስ። እኔ ኦልሬዲ ከዚህ በፊት ስለተጠቀምኩት እዚህ ጋር ማክስ ይኖራል። ነገር ግን ከሌለ ችግር የለውም። ከላይ ሰርች ባሩ ላይ ያለውን ታጠፉና ማክስ ብላችሁ ትጽፋላችሁ። በመቀጠል ጎ ምትለዋን አንድ ጊዜ ትነካላችሁ። በዚህ መልኩ ይመጣላችኋል ማለት ነው። በርግጥ ይሄ ማክስ ፈንክሽን የተለያዩ አድቫንስድ የሆኑ ፕሮብሌሞችንም ወይም ደግሞ አድቫንስድ የሆኑ አርጊውመንቶችንም በመቀበል ካልኩሌሽን ፐርፎርም ማድረግ ይችላል። ሌላ ተጨማሪ ኮንዲሽኖችን እየጨመራችሁ ማለት ነው። ለአሁኑ ቤዚክ የሆነውን ማክስ ነው ማሳጋችሁ። ስለዚህ ማክስን ክሊክ ታደርጋላችሁ። በመቀጠል ኦኬ ክሊክ ታደርጋላችሁ። ናው እዚህ ጋር ምንድነው የምናስገባው? አርጊውመንቱን ወይም የፈንክሽኑ አርጊውመንት እናስገባለን ማለት ነው። አርጊውመንት ማለት ለማክስ ወይም ማክስ ካልኩሌት የምታደርጉበት ነምበሮች ወይም ደግሞ ኮምፔር የምታደርጉት ማክሲመም ፋይንድ የምታደርጉበት ሬንጅ ኦፍ ሴሎችን ሴሌክት እናደርጋለን። እኛ ካልኩሌት ማድረግ የምንፈልገው ከ2008 ክላሲክ እስከ 2012 ማክሲመሙ ስንት ብር ነው የሚለውን ነው ካልኩሌት ማድረግ የምንፈልገው። በርግጥ ይሄ እዚህ ኤክሴል ላይ ይሄንን ካልኩሌት ማድረግ ዲፊካልት አይደለም። ነገር ግን ዳታዎቹ በጣም ሰፊ ከሆነና በአይን ፈልጎ ማግኘት አዳጋች በሚሆንበት ታይም ጊዜ ይሄ ኦፕሽን በጣም ጠቃሚ ነው ማለት ነው። በመቀጠል ሬንጅ ኦፍ ሴሎችን ሴሌክት ካረጋችሁ በኋላ ፋይናሊ ክሊክ ኦኬ ክሊክ ስታደርጉ እንደምታዩት 49225 ማለትም የ2009 ማክሱ ነው ማለት ነው። ስለዚህ ማክሱን በዚህ መልኩ ካልኩሌት ማድረግ ቻላችሁ። የሁለተኛውም የሚስትሪ የሚለው ማክሱ ማን ነው? 82000 ነው ማለት ነው። ማክሱ 82000 ነው። የሮማንስ ማክሱ ስንት ነው? 131000 ነው። ስለዚህ እዚህ ጋር ያለው ነው ማክሱ። ስለዚህ እዚህ ጋር ያለው ቫልዩ ማክስ ነው በ2009። እንዲሁም ደግሞ 19000 ማክሱ እዚህ ጋር ነው እንደምታዩት። የያንግ አደልትም ማክሱ እዚህ ጋር ነው ማለት ነው። በዚህ መልኩ ማክስን ካልኩሌት ማድረግ ቻላችሁ። ሚንንም በዚህ መልኩ ፈጠን ብዬ ያሳያችኋለሁ። መጀመሪያ የክላሲክስ ነው ካልኩሌት ማድረገው። ስለዚህ ሴሌን ሚን ላይ ክሊክ አደርጋለሁ። በመቀጠል ኢንሰርት ፈንክሽን እላለሁ። በመቀጠል እዚህ ጋር ሰርች ማድረጊያው ላይ ሚን ብዬ ጽፋለሁ። በመቀጠል ጎ ምትሏን ክሊክ አደርጋለሁ። እንደምታዩት ሚን ፈንክሽን እዚህ ጋር ይመጣልኛል። እሱን ሴሌክት ካረኩኝ በኋላ ኦኬ ምትለዋን ክሊክ አደርጋለሁ። በመቀጠል ሬንጅ ኦፍ ሴሎችን ሴሌክት አደርጋለሁ። ይሄ ማለት ምንድነው? ከ2008 እስከ 2012 ያለው ነው የምፈልገው ሚኒመሙን። በመቀጠል ሬንጅ ኦፍ ሴሎችን ሴሌክት ካረኩኝ በኋላ ኦኬ ምትለዋን አንድ ጊዜ ክሊክ አደርጋለሁ። እንደምታዩት ሚኒመሙን ደግሞ እዚህ ጋር ያስቀምጥልኛል ማለት ነው። ሚኒመሙ $10,000 ነው። ስለዚህ $10,000 ሚኒመሙን በስነ ስርዓት ካልኩሌት ያደርግላችኋል ማለት ነው። የሁለተኛው ላይ ትንሹ ሚኒመሙ $48 ነው። ስለዚህ $48,000 ነው። ስለዚህ በዚህ መልኩ ሚኒመሙን ካልኩሌት ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ ሚን ፈንክሽን እና ማክስ ፈንክሽን ዋነኛ ጠቀሜታቸው ምንድነው? ከሬንጅ ኦፍ ሴል ወይም ደግሞ ሬንጅ ኦፍ ኤክሴል ዳታ ካላችሁ ሚኒመም ቫልዩን እና ማክሲመም ቫልዩን ካልኩሌት ለማድረግ የምንጠቀምበት የኤክሴል ፈንክሽን ነው ማለት ነው። ምናልባት ደግሞ እናንተ
ለእናንተ ከበድ ያላችሁ ያስቸግራችሁ ፈንክሽን ካለ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ኔክስት ቪዲዮ ላይ ሰራበታለሁ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቪዲዮ ላይክ ማድረግ እንዳትረሱ። ቪዲዮ ላይ አስተያየት ካላችሁ ድሮፕ አድርጉልኝ። ምክንያቱም ለቀጣይ አስተካክዬ እንድመጣ ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። ለአሁኑ በዚሁ ሰናበታችኋለሁ። ቻው